ስሜ አድና ሞላው ባላለሁ የመጣው ምሰራው ባህብሮ ወረዳ በጎሻ ቀበሌ ነው 02 ቀበሌ በዶሮ ተሰማርቼ ነው ምሰራው ባይሲዲ ዘላቂ ልማት ድጋፍ አድርጎልኝ በዶሮ ተሰማርቼ እንደዚሁ ሰራለሁ መጀመሪያ በሃያ ቡድኖች ተደራይተን በመንሰራበት ስራ መጀመሪያ በነፍሶ ጥር ተመልምሌ ወደ ስልጣና አቀረቡኝ በዶሮ ስልጣና ያን ስልጣና ይዤ በማስታወሻ የስልጣናዎችን ይዤ በዛ መሰረት ወደ ዶሮ ተሰማራሁ በራሴ ተነሳሽነት መጀመሪያ 30 ዶሮዎች አመጣሁኝ እነዛን ዶሮ 30 ዶሮዎች ስራ ላይ ውዬ እየሰራሁ ያለ አይሲድ ደግሞ ስልጣና ሰጠኝ ድጋሜ በሰለጠንኩበት ሳሰልጥኝ ድጋሜ ደግሞ 30 ዶሮ አምጥቼ 60 ዶሮዎችና 16 ዶሮዎች ድጋፍ አድርጎልኝ በ60 ዶሮ እየተሰማራሁ እገኛለሁ በስልጠናዎች ዙሪያዎች በአትክልትም በዶሮም ሰልጥኛለሁ ግን በዶሮ ጥቅም አግኝቼበት ያው ከእንቁላላ ከገበያ አልፎ ከኔ ምግብ አልፎ ከእንቁላላ እያመረትኩኝ ለገበያ ማውላለሁ ለቤቴም እበላለሁ ማለት ነው። ቁጠባ በየወሩ ምን ቆጥበዋለሁ ምንም ያለ ምንም ችግር ሳልቸገር እንቁላላ እየሸጥኩኝ ቁጠባዬን እቆጥባለሁ። የቆጠብኩት እስካሁን ዶሮችን ካሰማራሁ ጀምሬ 5000 ቆጥቤያለሁ ቁጠባ ላይ አለኝ። አሁን በእነዚህ ዶሮች ላይ ጥቅም ስላገኘሁባቸው እውቀቱንም ጥቅሙንም አግኝቻቸዋለሁ። ወደፊት ደግሞ ሳፋ አድርጌ ከብድርም ሆነ ከቁጠባ ብድርም ከስካሁንም ከቆጠብኳት አንጻር አድርጌ ደምሬ ሳፋ አድርጌ ጫጩት አከፋፋይ ለወደፊቱ ለህብረተሰቡ ብሆን ደስ ይለኛል። ሰው ከኔ ጋር በሰፈሩ በጎረቤቶቼ ከኔ እያዩ የዶሮ እርባታ ብዙዎች ከኔ ጋር እያመጣሁላቸው እነሱም ተጠቃሚ ሆነዋል። እኔም ዶሮ ደግሞ እያመጣሁኝ ለህብረተሰቡም ሰጥቻቸዋለሁ። አሪፍ ዶሮዎች ናቸው እነዚህን ተጠቀሙባቸው እያልኩኝ እህል ይዘው ከሚሄዱ እንቁላል እየሸጡ ተጠቃሚ ሆነዋል። አሁን ላይ ባለውም ማለት ነው። መጀመሪያ ላይ ዶሮ ላምጣ ስል ብዙም ተቀባይነት የላቸውም ነበር። የቤተሰብም ሰውም ከሰፈሩም ያሉ ሰዎች አረ አሻ ዶሮዎች ደግሞ ምንም ውጤታማ አኮኝም ትከስር ያለሽ ይሉኝ ነበር። ግን እኔ በሰርኩት ስልጠና መሰረት ማንንም ሳልሰማ 30 ዶሮች አምጥቼ ሞክራቸዋለሁ ውጤታማ ሆንኩም አልሆንኩም አልኩኝ። ግን በእነዚያ 30 ዶሮች ውጤታማ ሲሆን እየጨመርኩ እንደውም እድገቴ ጨመረ። ከኔ እድገቴን ሲያዩ ሁሉም በሰፈር ያሉት አስመጭልነ ዶሮ እንግዳው እንደዚህማ ከሆነ አስመጭልነ ዶሮ ብለው ብዙ ዶሮዎች ያከፋፈልኳቸው አሉ ከሰፈር።